ሰላም ሰላም ጋይስ እንዴት ናችሁ? ዛሬ ማሳያችሁ ማይኒንግ የምናደርግበት ዩኤስዲቲ ማይን የምናደርግበት ነው ማሳያችሁ ማለት ነው። እናንተ ብቻ ዩኤስዲቲ አድሬሳችሁን ኮፒ አድርጋችሁ ከዚ ላይ መመዝገብ ብቻ ነው ማለት ነው። ስለዚህ እሱን እንዴት እንደሚሰራ እናያለን ማለት ነው። ለምሳሌ እኔ ትረስት ዋሌት አለኝ። ወደ ትረስት ዋሌት እንሄድና ላሳያችሁ ኮፒ አድርጌ እንዴት እንደማመጣው። ሶ የኔ ይሄ እንግዲህ የኔ እንትን ነው ተረስቱ ዋሌቴ ነው ማለት ነው። ስለዚህ እዚህ ላይ እዚች ላይ ችን ነካ አድርገን ሰርች እናደርጋለን። ዩኤስዲቲ ብለን ብንገባ ይመጣልናል ማለት ነው። ይሄው ይሄ ነው ማለት ነው። ከዛ ይህንን ሪሲ የምትለዋን እንደዚህ እንነካለን። ይችን ኮፒ እናደርጋለን። ከዛ ቀጥታ ወደዚህ ፔስት ማድረግ ነው ማለት ነው። በጣም ቀላል ነው። ኦኬ ስለዚህ ፔስት አደርገዋለሁ። ከዛ ስታርት የምትላለች እሷን ነካ እናደርጋታለን ማለት ነው። ይኸው ይኸው አሁን ቀጥታ እንደምታዩት እየቆጠረ ነው ማለት ነው። ፍጥነቱ እንደምታዩት ነው እዚህ ጋር እንደምታዩት። ስለዚህ በየቀኑ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ኦኬ ስለዚህ እንደዚህ ብላችሁ ከፍታችሁ መተው ነው ጋይስ። ጀስት አፕግሬድ ዮር ፕላን አድ ኤርን አፕ ቱ እስከ 100 ዩኤስዲቲ ፐር ዳይ $100 ድረስ በአንድ ቀን ታገኝበታላችሁ ነው የሚለው። ስለዚህ በጣም አሪፍ ክላውድ ነው። ብቻ እናንተ ከፍታችሁ እንደዚህ መተው ነው ማለት ነው። እንደምታዩት ፍጥነቱም እንደዚህ ማይኒንግ እያደረጋችሁ መስራት ትችላላችሁ። ምንም የምትለፉበት ነገር የለም። በተለይ ኮምፒውተር ምናምን ያላችሁ ከፍታችሁ ዝም ብላችሁ ቢሮ ላይ ያላችሁ ሰዎች ከፍታችሁ ትታችሁ መሄድ ነው ማለት ነው። ስለዚህ እነዚህ ይቆጥርላችኋል ማለት ነው። ሚኒመም ዊዝድሮ ማድረግ የሚቻለው $30 ነው። ኦኬ ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው። ሌላው አፕሊያት ዳታ የሚላለ እዚህ ላይ የእናንተ ሊንክ ነው። በዚህ ሊንክ ለሌላ ሰው ሪፈር በማድረግ ታገኛላችሁ ማለት ነው። ኦኬ ይህንን ይመስላል ማለት ነው። በጣም ቀላል ነው። ብዙም ማብራራትም አያስፈልገውም ማለት ነው። እንደዚህ ያደርጋችሁ መስራት ነው። ኦኬ እንግዲህ እንደዚህ ነው። ሌላኛው ደግሞ አሁንም ልክ በዚህ ተመሳሳይ ነው። እሱንም ላሳያችሁ ጋይስ። ይህም ተመሳሳይ ነው፣ ከዛኛው ጋር ተመሳሳይ ነው። ግን ይሄኛው የቅድም ያሳየኋችሁ በዩኤስዲቲ ነው። የአሁኑ ደግሞ ከዚህ ጋር ተመሳሳይ ሆኖ የሚከፍላቸው ሶላና የሚባል ነው። አሁንም እንደ ቅድሙ ኮፒ ማድረግ እንችላለን። ትረስት ዋሌት ካላችሁ ወይም ደግሞ ፎሴት ኬ ካላችሁ ከዛ ላይ ኮፒ አድርጋችሁ መምጣት ትችላላችሁ ማለት ነው። ዋሌት አድሬሳችሁ የተለያዩ እንትኖች አሉ። ለምሳሌ ባይናንስ አለ። ባይናንስ በጣም አሪፍ እንትን ነው። ከእሱ ላይ ካላችሁ የተመዘገባችሁ ካላችሁ እዛ ላይ መምጣት ትችላላችሁ። የተለያዩ እንትኖች አሉ። ስለዚህ እኔ ትረስት ዋሌት ላይ ነው ማሳያችሁ። ትረስት ዋሌት ላይ ኮፒ አድርጌ ይዤዋለሁ፣ ግን እናንተ እንዴት እንደምታመጡት ላሳያችሁ። ኦልሬዲ እኔ እዚህ ጋር እንደምታዩት ኮፒ አድርጌው ነበር፣ ግን ባክ ብዬ ላሳያችሁ። ሶ እዚህ ላይ ትረስት ዋሌት ላይ እንደዚህ ታደርጉና እዛ ኤስ ብላችሁ ስሙ ያመጣላችኋል። ይኸው ከዛ ይችን ክሊክ ታደርጓታላችሁ። ከዛ ሪሲ የምትላለች እሷን ክሊክ እናደርጋለን። ይችን ኮፒ እናደርጋለን ማለት ነው። እዛ እዚህ ላይ መተን ፔስት ማለት ነው። ሲምፕል ነው ጋይስ። ይህንንም ልክ እንደዚያው እንደዚህ ስታርት እንለዋለን ማለት ነው። ኦኬ ሁላችሁ እዚህ ጋር እንደምታዩት ይህም ተመሳሳይ ነው፣ ከዛኛው ጋር ነው ተመሳሳይ ነው። እንደዛኛው ማይን ነው የሚያደርገው ማለት ነው። ስለዚህ በዚህ መንገድ በሁለቶችንም መጠቀም ይችላላችሁ ማለት ነው ጋይስ። በጣም አሪፍ ማይኒንግ ዌብሳይቶች ናቸው። ትክክለኛ የሚከፍሉ ዌብሳይት ናቸው ማለት ነው። በዚህ መንገድ ምንም
አሁን አይታችሁታል እንግዲህ ምንም ጊዜ አልፈጀብኝም። ስለዚህ በራሱ ጊዜ ዝም ብሎ ብቻ ማይንድ ማድረግ ብቻ ነው ማለት ነው። እንደዚህ ያደረጋችሁ ማይንድ ማድረግ ትችላላችሁ ጋይስ። እና የዚህ ደግሞ ሚኒመም ዊዝድሮ ማድረግ የሚቻለው በጣም ሲምፕል ነው። 0.01 ምናምን ነው ዊዝድሮ ማድረግ የሚቻለው ጋይስ። በጣም ሲምፕል ነው። በዚህ መንገድ መስራት ይቻላል ማለት ነው። ኦኬ። ስለዚህ የዚህ ዲስክሪፕሽን ስር ላይ የዌብሳይቶችን ሊንክ ሁለቶችን አስቀምጥላችኋለሁ። በዚያ ቀጥታ እየገባችሁ ማይኒንግ ማድረግ ትችላላችሁ። ከታች ዲስክሪፕሽን ሲሞር ብላችሁ ገብታችሁ አሁን ከምታዩት ቪዲዮ ስር ማግኘት ትችላላችሁ። የሁለቶችን ሊንክ አስቀምጥላችኋለሁ ማለት ነው። በዚያ መንገድ ተጠቀሙበት። ሳብስክራይብ ማድረግ ላይክ ማድረግ እንዳትረሱ፣ ለሌሎች ደግሞ ሸር ማድረግ። ይህንን እናንተ ለጊዜው አሁን ላትፈልጉ ትችላላችሁ፣ ግን ደግሞ ይህን የሚፈልጉት ብዙ ሰዎች ስላሉ ሸር አድርጋችሁ ወይም ለሌሎች ይህንን ስራ ለሚሰሩ ሰዎች ብታገሯቸው መልካም ነው። ያወቁትን ማሳወቅ መልካምነት በጎነት ነው እና በዚህ መንገድ ስሩ። ላለው ስለተከታተላችሁ አመሰግናለሁ። መልካም ጊዜ።